ሰላም እንደምን አችሁ የዩቲዩብ ቻናሌ ቤተሰቦች እኔ በጣም ደህና ነኝ የምትመለከቱት ይሄ ከማል ኦንላይን ነው እኔ ደግሞ ከማል ነኝ ከቪዲዮ ጋር እስከመጨረሻው አብራችሁ መቆየት ሲሆን ዛሬ በጣም ገራሚና ምርጥ የሆነ ብዙዎቻችሁ ለእናንተ አዲስ የሆነ የሚመስለኝ አሪፍ ዌብሳይት አግኝቻለሁ ቪዲዮን በማየት ብቻ ነው የሚከፍላችሁ ዌብሳይቱ ላይ ተጨማሪ ስራዎችም አሉ ቪዲዮን የተመለከተ ብቻ ነው ግን ዩቲዩብ ላይ ኮንተንት ክሬት ማድረግ ያልጀመራችሁ ሰዎች ይሄን ፕላትፎርም በተውት ለእናንተ በጣም ሳይጠቅማችሁ አይቀርም በማየት ብቻ ይከፍላችኋል ማለት ነው በቀጥታ ወደ ቪዲዮ እንሄዳለን የምትመለከቱት የኔ ዩቲዩብ ቻናል ሲሆን እዚህ ቻናል ላይ በጣም ብዙ የተለያዩ የገንዘብ መስሪያ ቪዲዮዎችን ብቻ ነው እዚህ ላይ መታገኙት እንደምታዩት በጣም ብዙ አዳዲስ እና ገራሚ ጌሞች ዌብሳይቶችን ሙዚቃ በማዳመጥ ቪዲዮን በማየት ጌሞችን በመጫወት ፊኒሽ ታስኮችን በመስራት ምናምን የምትሰራው በጣም ቀላል ነው ቼክ አድርጓቸው የምትጠቀሙባቸው የሚሆኑት በጣም ብዙ ቪዲዮ ነው ውስጥ ያለው እናንተስ የሚጠቅማችሁን ቼክ ማድረግ ትችላላችሁ ማለት ነው ዛሬ ወደ መጣንበት ቪዲዮ ስንሄድ ማለት ነው ወደ ዌብሳይቱ በቀጥታ እንሄዳለን እንዴት ነው መነከፍተው እንዴት ነው ባጭር ጊዜ ውስጥ ደግሞ ተጠቃሚ ምን ሆነው የሚለውን አሳያችኋለሁ የተለያየ ፓርቶች አሉት ይሄ እንትን ማለት ነው ዌብሳይቱ አንድም ሁለት ሶስት አካሄዶችን ወርታል ገንዘብ መሰረበት እሱን ማሳያችኋለሁ ማለት ነው የዚህን ሳይት ሊንክ ዲስክሪፕሽን ላይ ማስቀምጥላችሁ ሲሆን በቀላሉ ከዛ ማግኘት ትችላላችሁ በቀጥታ አሁን እስቲ ወደ ሳይቱ ልሂድ ማለት ነው እዚህ ጋር ሆም ላይ ላደርገውና እዚህ ጋር ምን ይላል ቻይንስ ፊሊክስ ነው የሚለው ይሄ ዲስክሪፕሽን ላይ ስላለ አሳስባችሁ መስሎ ነክታችሁ ባንዴ እኔ አሁን ነው ደማሳያችሁ ሆሙ ላይ መምጣት ትችላላችሁ ሆሙ ላይ ስትመጡ እዚህ ጋር የተለያዩ ቪዲዮዎች ናቸው አሉት እዚህ ላይ የተለያዩ ቪዲዮዎች ናቸው አሉት እዚህ ላይ እንደምትመለከቱት በጣም ብዙ ቪዲዮዎች ናቸው አሉት እነዚህን ቪዲዮዎች እናንተ የሚጠበቀው ማየት ብቻ ነው ማየት ነው እነዚህን ያያችሁበትን በቀላሉ ኮይኑን ተሰብስቡና በቀላሉ ወደ ገንዘብ ቀይሩላችሁ ወደ ገንዘብ ብቻ ሳይሆን ወደ ክሪፕቶንም ቀይሩላችሁ እና ያንን ክሪፕቶ በቀላሉ ቼንጅ አድርጋችሁ ማውጣት ትችላላችሁ እሱንም ማሳያችኋለሁ ማለት ነው እዚህ ላይ እንደምትመለከቱት በጣም ብዙ ታይፖች አሉ እዚህ ጋር እንደምታዩት ሁሉም ምን ነገር አለ people vlog አለ entertainment education sport food and cooking gaming music film and animation ብዙ ናቸው ያሉት እዚህ ጋር fashion beauty finance and e-commerce አለ animals new science በእነዚህ ሁሉ ካታጎሪ እዚህ ላይ ቪዲዮዎች አሉ የፈለጋችሁትን ቪዲዮ አስጀምራችሁ ማየት ነው ለምሳሌ አሁን እቺኛውን ፕሌይላትና አብረና ያለን ማለት ነው በቀላሉ እና ስንት ሰራሁኝ እንዴት ነው ማደርገው የሚለውን እናያለን ድምጹን አጥፍቼው ነው የቪዲዮን ማለት ነው ያው ኮፒራይት ምናምን እንዳይሆንብኝ እዚህ ጋር እንደምታዩት ቪዲዮን ጀምራል ዝም ብሎ እዚህ ጋር የሚታያችሁ ነገር ካለ እንደምታዩት 0.5259336 የሚል የሪዋርድ የዚህ ቪዲዮ ሪዋርድ የሚቆጥር ነገር አለ ማለት ነው እንደዚህ ኔትወርኩ ቢዚ የሚሆነው እዚህ ጋር እንደምታዩት ኳሊቲው ሃይ ስለሆነ ነው ኳሊቲውን ቀንሳችሁ ይሁት እናንተ ይሄ ፕላትፎርም በዚህ ብቻ አይደለም ያለው በሞባይል አፕም አለው ማለት ነው እኔም አስቀምጥላችሁ ሊንክ ተጠቅማችሁ ስትገቡ የመጀመሪያ መግቢያ የሳንቲም ይሰጣችኋል ማለት ነው አሪፍ ኮይን ይሰጣችኋል እሱን ተጠቅማችሁ ትገባላችሁ ልክ ይሄንን ቪዲዮ እንደጨረሳችሁት በቀጥታ ኮይናችሁን እዚህ ላይ ጨምርላችኋል ማለት ነው እዚህ ጋር እንደምታዩት 6 አካባቢ በክሪፕቶ CFX በሚባል ክሪፕቶ አስቀምጦልናል ማለት ነው ይሄንን እንደዚህ አይታችሁ በቀጥታ ኔክስት ይያላችሁ ማየት ነው ቪዲዮን ማየት ነው ይሄ ቪዲዮ በኮምፒውተር አሁን የቀረስኩላችሁ ሙሉን ገጽታውን እንድታዩት በሚል ነው በቀጣዩ ቪዲዮ በስልክና እንዴት አደርጋችሁ ዊዝድራልንም ጭምር አሳያችኋለሁ ማለት ነው ዊዝድራሉ ኤክስቼንጂንግም ስለሚፈልግ ነው እሱን ያዘገየሁት ምክንያቱም የኔ አሁን ወጪ ለማድረግ ያለብኝ የምፈልገውና ሳይቱ ወጪ የሚያስደርገኝ ሳንቲም በጣም ትንሽ ስለሆነ እና በክሪፕቶም ቼንጅ አድርጌ ስለማወጣው ይሄንን በትረስት ዋሌታችሁ በቀላሉ ወጪ ታረጉታላችሁ እሱ ቪዲዮ አለ ሰርቻለሁ በቀጣይ የሚደርሳችሁ ነው የሚጭነው ነው የሚሆነው ይሄ ልክ እንደምታዩት ነው ቪዲዮን ፕሌይ ብላችሁ ብቻ መጠበቅ ነው እዚህ ጋር እንደምታዩት ይሄ ኮይን እንዳያችሁት እነዚህ ሪዋርዶቹ ይጨምሩና ይሄ 67 ይሆናልና የተቀመጠበት የባላንሱ እንትን እዚህ ጋር እንደምታዩት CFX በሚባል ክሪፕቶ ታይፕ ነው ክሪፕቶ ነው ያስቀመጠው ይሄንን ሪዋርዶች እነዚህን ሰብስበን የሰበሰብነው ነው
የሰበሰብነውን ክሪፕቶ ኮይን በቀጥታ ወደ ትርስት ዋሌታችን ልከን ኤክስቼንጅ አድርገን እናወጣለን ማለት ነው። በጣም ቀላል ነው። ለዚህ ቀጣዩ ቪዲዮ ማየት ይኖርባችኋል ማለት ነው። መጀመሪያ ላይ ግን እዚህ ጋር እንመጣና መጀመሪያ ላይ ሪጅስተር ማድረግ ይኖርባችኋል። እዚህ ሶፍትዌር ላይ በቀጥታ እዚህ ሴቲንግ ጋር እንጣና ሎግ አውት አድርጌ የእናንተን እንዴት ክሬት እንደምታደርጉ በቀላሉ እናያለን ማለት ነው። ኦኬ ይሄ የራሴ አካውንት ሲሆን እዚህ አካውንት ላይ ለመቀላቀል በቀጥታ መጣችሁ ሁለት አይነት አካውንት መክፈት ትችላላችሁ። አንደኛው ዝም ብላችሁ ጂሜላችሁን ብቻ ሰጣችሁት ቪዲዮዎችን አይታችሁ ሳንቲምን መሰብሰብ ሲሆን ሰብስባችሁ ማውጣት ሲሆን፣ ሁለተኛው ሜቶድ ግን በጣም አሪፍ ነው ያልኩት ሁለተኛው ሜቶድ እዚህ ላይ ቻናል የራሳችሁን ክሬት ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የራሳችሁን ቻናል ክሬት ማድረግ ትችላላችሁ ማለት ነው። አባውት አካውንት ብሎ እዚህ ጋር ያስቀመጠው እንደምታዩት የራሱን አካውንት ኒክኔም ወስዷል። አካውንቲን ክሬት አድርጌያለሁ በጂሜል ነው እና ቬሪፋይ የሚያደርገው ነገር አለ። በርዝዴይ ታስገባላችሁ ስም ኢሜይላችሁን እና በርዝዴይ። ከዛ በኋላ ካንትሪ ጠይቃችኋል እና ጾታ ይጠይቃችኋል። እሱን ትሞሉ እና ሰብሚት ነው የምትሉት ወይም ሪጅስት ትሉታላችሁ ማለት ነው። እናንተ እዚህ ጋር ሪጅስትሬሽን ስለሞላሁት ይህን ነው የምታደርጉት። ሌላ ምንም ይጠይቃችሁ እና ቬሪፊኬሽን እንድታደርጉ ይፈልጋል። ቬሪፋይ ታደርጋላችሁ ማለት ነው። ይሄ ቻናሉ ነው። ይሄ ቻናሉ አከፋፈት ሲሆን የቪዲዮ ማየት ብቻ የምትፈልጉ ከሆነ ግን በቀላሉ ዝም ብላችሁ ሳይን ኢን ዊዝ ብላችሁ ጎግልን ብቻ ብትነኩለት የጎግል አካውንታችሁን ኮኔክት ያደርግና ሳንቲሙን መሰብሰብ ትችላላችሁ ማለት ነው። ከዛ በኋላ የሰበሰባችሁትን በቀጣዩ ቪዲዮ ላይ እንደምታዩት በቀጣዩ ቪዲዮ ቪዥዋል ማድረግ ትችላላችሁ ማለት ነው። ይሄ ሬጅስትሬሽኑ ሲሆን እና የቻናሉ ነው ይሄኛው። ዝም ብላችሁ ኮይኑን ሰብስባችሁ ለማውጣት ግን ዝም ብላችሁ ኢሜይላችሁን ብቻ ብትሰጡት ቬሪፋይ አድርጎ ያልፋል ማለት ነው። እዚህ ላይ ቻናል የራሴንም ክሬት ስላደረኩ ነው። እንዲሁም እዚህ ጋር እንደምትመለከቱት እዚህ ላይ ጋር እንደምታዩት 6168 ሲኤፍኤክስ ብሎ በክሪፕቶ ኮይን ያስቀመጠው እኔ የሰራሁት ነው። እሱም ኦኬ እዚህ ጋር ቬሪፊኬሽን ስለጠየኩኝ እሱን ሳታይ ኮይኑን አላስከፍትም በያለኝ ነው። ይሄ ደግሞ ቀጥረውኛል ፕሪስ ላይ ግን እያለኝ ነው። ቬሪፊኬሽኑን እስኪመለሱልኝ በስልካችሁ እንድታደርጉ ይጠይቃችኋል እና በአይዲም ይጠይቋችኋል። በጣም ቀላል ናቸው። ፎቶችሁን የመታወቂያ ፎቶችሁን ብቻ አንስታችሁ ልኩና ይህንን ኮንፊገር ያደርጉላችኋል፣ ኮንፈርም ያደርጉላችኋል እነሱ ማለት ነው። እዚህ ጋር ወደ ኖቲፊኬሽኑ ጋር መጥቼ ሳይ ያለኝን ነገር እና ምንም እንደተደረገ ያሳያል። እዚህ ጋር እንደምታዩት ከ35 ሚኒት በፊት ወደ 1279 ኮይን ሰጥቶኛል። እዚህ ጋር 1069 ሰጥቶኛል። በየደቂቃና ሰዓቱ የሚሰጣችሁ እናንተ ብቻ ማየትና ማየት ነው የሚጠበቀው ከእናንተ። ብዙ ባያችሁ ቁጥር ብዙ ኮይን ማውጣት ትችላላችሁ ማለት ነው። ብዙ ኮይን ትሰበስባላችሁ ማለት ነው። ይህንን ይመስላል። በጣም ብዙ ናቸው እዚህ ላይ ያሉት ነገሮች እና እዚህ ላይ ቻናል ክሬት ካደረጋችሁ ደግሞ እዚህ ላይ መታችሁ ቪዲዮ መጫን ትችላላችሁ ማለት ነው። ቪዲዮ በጣም በቀላሉ እዚህ ላይ ቪዲዮ ጭናችሁ ሁለቴ ማግኘት ትችላላችሁ ማለት ነው። አንደኛ እዚህ ላይ አፕሎድ አድርጋችሁ ጭናችሁ በቀላሉ ቪዲዮችሁን ጭናችሁ ሰዎች ባዩበት ኮይን መሰብሰብ ትችላላችሁ። አንደኛው ደግሞ እንዳልኳችሁ በማየት ብቻ ሳንቲም መሰብሰብ ትችላላችሁ። እኔ ይህንን ሌላ ኮንተንት ክሬት ማድረግ ለምትፈልጉና ቪዲዮ መስራት ለምትፈልጉ ሰዎች ይህን ፕላትፎርም የመረጥኩበት ምክንያት ምንድን ነው? ቪዲዮ መስራት አይጠበቅባችሁም። ቪዲዮ ኬትም ይምጣ ቪዲዮን ከዩቲዩብ ከቲክቶክ ኬትም አንጠታችሁ ብቻ ኤዲት አደርጋችሁ ቆርጣችሁት እዚህ ላይ አፕ ላይ አፕሎድ እና አድርጋችሁ መልቀቅ ትችላላችሁ ማለት ነው። እኔ አንድ የለቀኩት ቪዲዮ ነበረ እና እዚህ ላይ እንትን አለው የምትጭኑበት ሎድ ማለት ጂቪ መጠን አለው እና እሱኛውን በክሬተር እዚህ ጋር እንደምታዩት አፕ ላይ ፎርስ ፍሌክሰር የሚል አለ እና ለቻናል ልክ እኔ አሁን እዚህ ጋር ጠይቄያቸውን እየጠበቁ ያለሁት ለቻናል መሆኑን አፕሎድ ለማድረግ እሱን ትጠይቁና ቬሪፋይ ሲያደርጉላችሁ በቀጥታ መታችሁ ያለ ገደብ መጫን ትችላላችሁ ማለት ነው። ሌላ ቻናሉን አከፋፈት አውርተናል። ቪዲዮ ለመጫን አሳይቻችኋለሁ። ይህንን ካረጋችሁ በኋላ ኮይናችሁ ይሄ ነው፣ ቻናሉ ይሄ ነው፣ ኖቲፊኬሽን አለላችሁ። እዚህ ላይ ትመጡና ሆም ላይ እንዴት አድርጋችሁ አሪፍ ኮይን እንደምትሰሩ እናያለን። እዚህ ሆሙ ላይ ከመጣችሁ በኋላ በቀጥታ ትመጡና እዚህ ላይ ቶፕ ላይ የሚያስቀምጣቸው ቪዲዮዎች አሉ እና ሰብስክራይብም አድርጋችሁ በፕሌይሊስት ታስሯላችሁ። መጀመሪያ ለምሳሌ አሁን የዚህን ቻናል ከሆነ የፈለግኩት አንድ ጊዜ ይሄን ነካና ብዙ ኮይን የማገኝበትን ቀላል ዘዴ እና ይህንን 6 ምናምን ኮይን ትላንትና ማታ አካባቢ ነው ቻናሉን ሎጊን ያልኩት። በዛም ነው ይሄንን የምታዩትን አሁን ይሄ 6 ነጥብ
6.168 ሚሊዮን ኮይን እየሰጠኝ ማለት ነው። የዚህ ቻናል ቪዲዮዎች ይሄንን ይመስላሉ። ብዙ ናቸው ብቻኛ ነኝ ያለው። ምንም ከእናንተ የሚጠበቀው ተመጡና እዚህ ጋር ፕሌሊስት ሚሊዮን ተጭናችሁ ቪዲዮዎቹን አንድ ቦታ ላይ እንዲያመጣላችሁ ማረግ ነው። ካመጣላችሁ በኋላ የማንንም ቪዲዮ ምንም ችግር የለውም። ካመጣላችሁ በኋላ ኦኬ ፕሌሊስት የለውም ተፈልጉና ፕሌሊስት ማንኛውም ተለቅ ያለ ቪዲዮ ያላችሁን ቻናሎች ፕሌሊስታቸውን አምጥታችሁ ብቻ አንድ ጊዜ ፕሌይ ማለት ነው ፕሌሊስቱ ምክንያቱም አንድ ቦታ ላይ ስለሚሰበስብላችሁ በቀላሉ ሁሉንም ቪዲዮ በአንድ ቦታ ለረጅም ሰዓት ማየት ትችላላችሁ ማለት ነው። ወይንም ደግሞ አንዱን ዝምብላችሁ እዚህ ጋር ፕሌይ ስትሉት ሪኮመንድ ቪዲዮ ብሎ እዚህ ላይ ስለሚደረደርላችሁ በቀላሉ ላይክ አሁን ይሄንን ቪዲዮ በመናይበት ሰዓት እዚህ ጎን ላይ እንደምታዩት ሪኮመንድ ቪዲዮ ብሎ ይከፍትላችኋል ማለት ነውና አውቶ ላይ በቀላሉ ይሄን እየጨረሰ ወደዚህ መሄድ ይችላል ማለት ነው። አንዴ ፕሌይ ብላችሁ ከስራ አስቀምጣችሁ ተፈልጋችሁት ስራ መስራት ትችላላችሁ። በዚህ መልኩ በጣም ብዙ ኮይኖችን መሰብሰብ ትችላላችሁ ማለት ነው። ዊዝዋልና በስልክ ትንሽ የስልኩ ደግሞ የተሻለ ነገርም አለው። በስልክና እንዴት አድርገን ዊዝዋሉን እንደምንሰራ እንደምናደርግ ደግሞ ዊዝዋሉን በቀጣይ ቪዲዮ ሰራላችኋለሁ። ለዚህ ቻናል አዲስ ሆናችሁ ቤተሰቦች እንደነገርኳችሁ ሰብስክራይብ አድርጋችሁ ደውል ምልክቱን ብታበሩ ቀጣይ የዊዝዋሉንና በስልክ በቀላሉ እንዴት አድርጋችሁ እንደምትጠቀሙ ያለውን አሳያችኋለሁ ማለት ነው። እንደዚህ አይነት ቪዲዮ ኳሊቲ በጣም እዚህ ላይ ታዩትና ከበዛ እዚህ ዝቅ አድርጋችሁ ማለት ነው 240 ላይ እና ከዛ በታች አድርጋችሁ ከፍታችሁ ይሄንን ተታችሁ ወደ ፈለጋችሁበት ቦታ ሄዳችሁ የፈለጋችሁን ስራ መስራት ትችላላችሁ ማለት ነው። እሱ ከስር ይሰራል። እናንተ የፈለጋችሁበት ሄዳችሁ የምትፈልጉትን ነገር ብሮዝ ማድረግ ትችላላችሁ ምናምን። ስልካችሁም ቢሆን ከፍታችሁት ማስቀመጥ ብቻ ነው። በታየበት ልክ ይከፍላችኋል ማለት ነው። የዚህን ሳይት ሊንኩን ዲስክሪፕሽን ላይ ስለማድረግ ሪፈራል ለእናንተም ስለምትጠቀሙ እሱን ተጠቀሙና ግቡ። በቀጣዩ ቪዲዮ ግን ሰብስክራይብ አድርጋችሁ ከጠበቃችሁ ዊዝዋሉን በቀላሉ አብረን እንሰራለን ማለት ነው። ከቪዲዮ ጋር አብራችሁ የነበርኩት እኔ ከማል ነበርኩ። ሌላ ጊዜ በሌላ ምርጥ ቪዲዮ ተገናኘን። ባይ ቻው።